መጠየቅ አለበት ያዋጣን ያለ ነው በቅነታችን እየፈታን አይደለም ብለን ምንሞክተው አቀር በአግባቡ አላዋጣን ምንለው ብሩን ሳይሆን ልባችን ቲንኪንግ አሳሰቡን ነው እናዋጣው ሌሎቹ በነዳጃቸው እንደሚቆራሩ እኛ በውሃችን ተቆራርተን የኤነርጂ ምንጫችንን ማረጋጋት እንችላለን ታሪካዊ ስራ መሆኑን እዛ ያሉ ሀሩር ሳይበግራቸው እየሰሩ ያሉት ስናይ እውነት ለመናገር የፖለቲካ እይታችንም አሳሰባችንም ጭምር የተቀየረው ህዝብ የሚቻለውን ደሞዙን ላቡን ህይወቱን ሰውቷል የቁጥር ጉዳይ አይደለም ግብጽ ሳያት እና ወደ አውሮፓም ስንሄድ ከአውሮፓ ጋር ብዙ ልዩነት የላት እና ግብጽ እውነት አፍሪካ ውስጥ ነው እንደ ያለችው ከሚል ቃጠሎ የጀመረው በተለይ በግብጽ እና በሱዳን በኩል ትኩረት የተሰጠው የግድቡን አሞላል እና ስራ እንዲመለከተው አንድ መርህ ሆነ ገብቷል ያውራን ያለነው በአለም ሰባተኛ በአፍሪካ አንደኛ ስለሆነው ታላቁ ግድብ ነው ጀግኖች በየዘመናቸው ለትውልድ የሚጥሉት አሻራ አንድም ትውልድ ሁሉ ባለፈበት ያሰባቸው ስማቸውን እንዲጠራና እንዲዘክራቸው ስራቸው ያስገድደዋል ኢትዮጵያውያን በዘመናቸው በአንድ ቃል አንድነታቸው የታየበት የጋራ ሀገርን የመታደግና የማሻገር ትንቅንቃቸው የታየበት የትኛው ይሆን ቢባሉ በኩራት አድዋንና ታላቁና ሁለተኛው አድዋን የዳሴ ግድብን እንደሚሉ የሚጠራጠር የለም የናቶች መቀነት ተፈቶ ከቋጠሯት ሳንቲም የለገሱበት አባቶች ዘርተው ነግደው ካተረፉበት ብቻም ሳይሆን ያላቸውን ዋና ገንዘባቸውን ጭምር በጥሬ ገንዘብና በቦንድ ግዢ አሻራቸውን ያኖሩበት ሰራተኛው ቦር የሚያገኘውን ከደሞዙ በየወሩ ለዳሴ ግድብ ብሎ ያዋጣበት ዳግም አድዋው ታላቁ የኢትዮጵያ የዳሴ ግድብ 13 ዓመታትን በየለቱ በለው ተጉዞ ሊጠናቀቅ ጥቂት ጊዜያትን ብቻ ይጠባበቃል ታዲያ ይህ የኢትዮጵያውያን የጋራ አሻራ የሆነውን የህዳሴ ግድብ የ13ኛ ዓመት ዝክረ በዓል የሀገሪቱ ከፍተኛ ባለስልጣናት የሃይማኖት አባቶች ዲፕሎማቶች እንዲሁም ከሌሎች ባለድርሻ አካላት ጋር ግድቡ ስላለበት አሁናዊ ቁመናውን ጀምሮ በቀጣይ ስለሚያስፈልጉ ጉዳዮች የጋራ ውይይት ተደርጎበታል ከዚያም ባሻገር ሐሳብ ተውጣቶበታል እንግዲህ ዛሬ ያው የታላቁ የህዳሴ ደብን የምንዘክርበት ቀን ብቻ ሳይሆን የመረም ታላቅ ቀን ነው መጋቢት 24 ሲሆነው በጣም በመክንያት ነው ብዬ እላለሁ ሆዴ ምክንያቱም መጋቢት 24 የውጭ ጥናቶችን 100 አመት 150 አመት ወደ ኋላ ሄዳችሁ ታዩ በላይኛው ተፋሰስ ላይ የነቃ ኃይል ወይ ደግሞ የነቃ አመራር የመጣ ቀን አላቶቻችን ማለት ተቀራቃዮቻችን ያው ንግብን ተክሰው ጥናቶቹ ያበቃላችኋል የሚል ስጋታቸውን ጭምር 100 አመታት ተሻግረው ያጠኑበት ነው እንግዲህ መጋቢት 24 እዚህ ታላላቅ አምባሳደሮች መካከላችን ይገኛሉ በውሃ ላይ ትልቅ ጥናት የሰሩ መናከብራቸው ሰዎች በሙሉ መካከላችን አሉ እነሱ የሚያቁት ከመናቀው በላይ በፈተና ውስጥ ያለፉናቸው ሊነግሩን ይችላሉ በብዙ መልኩ ይህ መጋቢት 24 የመጣው የለውጥ ኃይል አመራር እዚህ ያሉት በግድብ ላይ ተሳተፉትን ጨምሮ ጽፈት ቤቱን ጨምሮ የሀገሪቱን መሪ ጨምሮ በከፍተኛ ሁኔታ መጡ ከተባለ ለዚህ ለህዳሴ ግድብ ፕሮጀክት ወይ ደግሞ አሁን ለደረሰበት ወደ ፍጻሜ ምዕራፍ ለመድረስ ነው ብለን ማንሳት እንችላለን ብዙ የዲፕሎማሲ ጫናዎችን እናነሳቸዋለን በኋላ ፕሮጀክቱ ላይ ያሉ ፈተናዎች ይነሳሉ ከሁሉ በላይ እንደ ሀገር አብይ ስትራቴጂ ነው ግራንድ ስትራቴጂ ለመጀመሪያ ጊዜ የሁለቱ አዎች አብይ ስትራቴጂ ብላ እንደ ሀገር ለመጀመሪያ ጊዜ ኢትዮጵያ መቅረጽ ያለችው በዚህ ጊዜ ነው ወይ ደግሞ በያዝ ነው ወር ላይ በይፋ መመረቁ ታስታውሳላችሁ ብዙ የምንልበት ነው በኩራት ብዙ የምናወራበት ነው ልክ እንደነቃው ኃይል ሁሉ ወይ ደግሞ የነቁ አመራሮች አሁን መድረኩ ላይ እንደሚመጡት ሁሉ የነቃ ዜጋም እንደ ሀገር ያስፈልገናል ማለት ነው ኢትዮጵያ ከነቃች ብለው 150 አመት ተዷላ ሄደው ያጠኑ ኮሪያኖች ናቸው ጥናት ነው ሰሩት ለምሳሌ የተከሱት ጥናት ካደረጉ እኛስ ብለን ማሰብ አለብን እና ክብራን እንግዶች በመካከላችን ትገኛላችሁ ከምንም በላይ ደግሞ ስለ ክብሩ ውሃ ስለ ህዳሴ ግድብ እናወራ ስለተገናኘን ህዳሴ ግድብ ልናከብር ብቻ ሳይሆን ህዳሴያችንን ጭምር ልናከብር
ጽፈት ቤቱም ወደ ህዳሴ አችን ማስተባበር አለበት ማደግ አለበት ይያስባሉ እና ኢንጂነር ክፍለም አምባሳደሮቻችንም እንዲሁ የህዳሴያችን አምባሳደር ናቸው ይያምናሉ። ስለዚህ ዛሬ በ13 አመታችንን ያከበርን ነው እንደገኘው በዚህ 13 አመት ውስጥ በዲፕሎማሲው ዘርፍ እንዲሁም በማስተባበሩና በፕሮጀክቱ የገጠሙን ጉዳዮች ምን ይመስላሉ የሚለውን ለማየት ሶስት እንግዶች ፓናሊስቶች ወደ መድረክ ጋብዛለሁ። የመጀመሪያው ፓናሊስት ውጭ ጉዳይ ሚኒስትር ነው የምጋብዘው አምባሳደር ረታ አለሙ በውጭ ጉዳይ ሚኒስትር ዓለም አቀፍ ጉዳዮች ዳይሬክተር ጀነራል ናቸው እሳቸውን ወደ መድረክ ጋብዛለሁ። ሁለተኛው እንግዳይ ኢንጂነር ክፍሌ ሆሮ ናቸው እሳቸው የህዳሴ ግድብ ዋና ስራ አስኪያጅ ናቸው እሳቸውንም ወደ መድረክ ጋብዛለሁ። ሶስተኛዋ ወይዘሮ ፍቅርተ ናቸው የማስተባበሪያ ጽህፈት ቤቱ ምክትል ዋና ዳይሬክተር ናቸው ሶስቱንም ወደ መድረክ እጋብዝና በየዘርፋቸው ያለውን ጉዳይ የሚያጋሩን ይሆናል። ጋብዙልኝ ሶስቱንም እንግዶች። እንዳልኩት ውሃ ክቡር ጉዳይ ነው። ሁላችሁም እዚህ የምትገኙ ክቡር ናችሁ በያስባለሁ እንኳን ደህና መጣችሁ። ፍለፍታችን እንግዲህ በየጉዳዩ በየዘርፉ አርበኞች ናቸው ያው ህዳሴ ግድብን ስናስብ ከፍለፍት እናስቀድማቸው አርበኞች ናቸው እነሱም 10 ደቂቃ ከፍተኛውን ነው ሰጠው እናልባት አምባሳደር ያው ዲፕሎማሲው ከፍተኛ አምባሳደር ኢንጂነር እንኳን ያው ደጋግመን ስለምናገኛቸው ያቋረጠን በጣም ግዴታ በነሱ ቆይታ ያልተነሳ ከሆነ ብቻ ለማንሳት እገደዳለሁ። ከነሱ ማሻገር ግን ለቤቱም ጥያቄዎችን ሰጥተን ሁላችንም የራሳችንን ቤት ስራ እንሰራለን። ስለዚህ ከፍተኛውን 10 ደቂቃ ነው የምንሰጠው ከአምባሳደር እሺ ከኢንጂነር ክፍሌ የሁለቱ ያው በክብር እየተገባበዙ ነው ሲመጡም ወደዚህ እንደዛ እየተባባሉ ነበር። ስለዚህ ኢንጂነር ክፍሌ ሆሮን የህዳሴ ግድብ ዋና ስራ አስኪያጅ ናቸው። እሳቸው ባለፉት 13 አመታት የነበረውን ሂደት ተቅለል አድርገው ምን ነበር የነበረው ሂደት ምንድነው የገጠመን ፈተና አሁን ያለበት ደረጃ ምንድነው በሚል በግልጽ ያነሱልናል። ከዛ በኋላ ያለመለሱት ጉዳይ ካለ የምናክል ይሆናል። ለእናንተም ጥያቄ ስለምናቀርብ እንድከታተላችሁ ጋብዛለሁ። አመሰግናለሁ። የበረሃው ተጓዥ አባይን የጅረት አመጣቱን በቅጡ መርምረው የማያውቁትና ቢያውቁም እውነቱን መቀበል የማይፈልጉት በርካቶች ምንጩን ከጓሯቸው እንደሚፈልቅ ለዜጎቻቸው የውሸት ትርክትን ያስታጥቋቸዋል። በረሃውን አቋርጦ የታችኞቹን ተፋሰስ ሀገራት እያረሰረሰ አልፎ የሚጓዘው አባይ ታዲያ ያኔ ከስነ ፍጥረታት መፈጠር ጀምሮ ምንጩን ከኢትዮጵያ ምድር የሚፈልቅ መሆኑን ዓለም አሁን እየተረዳውና እየባነነ ያለ ይመስላል። የአባይን መስመር ብቻ ተከትለን ብናይ እዚህ ከጣና እስከ ጎባ ድረስ ያለውን ኃይል ማመንጫዎች በመናይበት ጊዜ የጣና በለስ እያመነጨ ነው፣ ጢስ አባይም እያመነጨ ነው። ታላቁ የኢትዮጵያ ህዳሴ በከፊል ማመንጨት ጀምሯል። ግን ከፍታው ትልቅ ስለሆነ በጣና ሐይቅና በህዳሴ ግድብ መካከል ያለው ከፍታ ወደ 1200 ሜትር በላይ ነው። ምን ማለት ነው? በሃይድሮ ወይም ከውሃ በሚመነጭ ኢነርጂ የከፍታ መኖርና የውሃ ብዛት መኖር ወሳኝ ናቸው። ሶ እነኚህ ሁለቱን በመናይበት ጊዜ በአባይ ተፋሰስ ላይ ወንዟን ብቻ ተከትለን እስከ 40 ጂጋዋት ሰዓት የማመንጨት አቅም አለው። እነዚሁም ወደሱ የሚፈሱት እነ ዳቦስ፣ ኢዴሳ፣ ሌሎች ብሻሎ የመሳሰሉት የኃይል ማመንጫዎች በዚህ ተፋሰስ ውስጥ መገንባት ስለሚቻል ይሄ እንድቀደም እንዳልኩኝ ለሀገራችን ወሳኝ የኢነርጂ ምንጭ ነው። ሌሎቹ በነዳጃቸው እንደሚቆራሩ እኛም በውሃችን ተቆራርተን የኢነርጂ ምንጫችንን ማረጋጋት እንችላለን። ሶ ወደ ዋናው ግድብ በመንመጣበት ጊዜ የዳሴ አጠቃላይ ፕሮግረሱን ለማሳየት ማከለኛው ክፍል ወጨረሻ ላይ በመንደርስበት ጊዜ 640 ነው ማከለኛው። ዛሬ ላይ የማከለኛው የግድቡን አካል ወደ 63.638 ማለት 6 ሜትር ከ20 ሴንቲሜትር ነው የሚቀረን ግድቡን ማከለኛውን ክፍል ለማጠናቀቅ። አሁን ባለን እቅድ
በዚህኛው ከክረምት በፊት በሐምሌ ሙሉ ለሙሉ የግድቡን ማከለኛ ክፍል እናጠናቀቅና የግራና የቀኙን የሚያገናኝ ድልድይ እንሰራለን። ይሄኛው ወደ ታሳስ አካባቢ ላይ ሙሉ ለሙሉ ይጠናቀቃል። ዋናው የግድብ ግንባታ ግን በዚህ አመት መጨረሻ ላይ ተጠናቆ ውሃን መያዝ ጀምራል። ማለት የሚፈስም ነገር አይኖርም። ትልቅ ነው እንደምታውቁት ወደ 74 ቢሊዮን ሜትር ኪዩብ ውሃ ስለሆነ እያመነጨን እናሳልፋለን። ያልተጠበቀ ጎርፍ የሚመጣ ከሆነ ደግሞ የጎርፍ ማስተንፈሻዎችን ከፍተን እናፈሳለን። እንዴ እንዳለፈው ጊዜ በላዩ ላይ በግድቡ ላይ አናፈስም። ያው ኢነርጂ ያመነጨ ነው የሚቀጥለው። ሶ ግድቡ ቅድም እንደተገለጸው ወደ 99.2% ደርሰናል። ዋናውን ግድብ ሌሎቹ የሲቪል ስራዎች አሉ። የኃይል ማመንጫ ግራና ቀኝ እነሱም በአማካይ ከ97% በላይ ደርሰዋል። የሰደል ዳም የምንለው ወይም የኮርቻ ግድብ ሙሉ ለሙሉ ተጠናቆ እንደምታዩት ነው። ሌላው የጎርፍ ማስተንፈሻ ነው። እሱም ሲቪል ስራዎች ሞሮ ሊስ ተጠናቀው ይሄኛው የጎርፍ ማስተንፈሻ አውቶማቲክ ነው። ማንም ሰው ሳይል የውሃ መጨመርን በራሱ ሴንስ ያደረገ በሩን የሚከፍት የሚዘጋ ነው እንጂ ሰው ኦፕሬት የሚያደርገው አይደለም። አስፈላጊ ሲሆን ሰው ኦፕሬት ያደርጋል፣ ግን የውሃውን ከፍታ ጎርፍን ታሳቢ በማድረግ የሚጨምረውን አይቶ በራሱ እየከፈተ ይዘጋል። ይሄም ሞሮ ሊስ ተጠናቋል። የሲቪል ስራ ቅድም እንደተባለው ወደ 92.99% ነው። ሌላው የኤሌክትሮሜካኒካል ስራዎች ናቸው። እነኚህ የኤሌክትሮሜካኒካል ስራዎች እንደምታዩት ሁለቱ ጄኔሬተሮች ማመንጨት ጀምሯል። ዩኒት 9 እና 10 እንላለን በማመንጨት ላይ ናቸው። ቀሪዎቹ ዩኒቶች በዚህ በኩል እንደምታዩት ያው ፍተሻ ላይ ይደረሱም አሉ። ግንባታቸው ተጠናቀቁ አሁን መፈተሽ ጀመርናቸውም አሉ። ሌሎችም በግንባታ ላይ አሉ። ስለዚህ የኃይል ማመንጫው ኦሬዲ በድዴሳ በኩል ወደ ሆለታ የሚመጣው 500 ኪሎ ቮልት ትልቁ የሆነው በአገሪቷ ኃይል ያስተላልፈ ነው። አራት መስመር ነው ያለው። ለአሁን አንደኛው መስመር ተጠናቀዋል። የህዳሴ እስከ ሆለታ አልቋል። ግን እኛ ጋር ከጀነሬተሮቹ ማገናኘት ያው ጀነሬተሩን ባስገባን ቁጥር እነሱንም እናገናኛለን። ሌላው የሃይድሮሊክ ስቲል ስትራክቸር ነው የምንለው። የውሃ ማስተላለፊያ አሸንዳዎችና መቆጣጠሪያ ናቸው። እነዚህ ግድቡን ወደ ኋላ ካዘገዩት፣ ፕሮጀክቱን ወደ ኋላ ከጎተቱት አንዱና ትልቁ ይሄ ስራ ነው። ይሄ ስራ ይሄ ፕሮጀክት በምንረከብበት ጊዜ እንኳንስ መገንባት አይደለም ኮንትራክት እንኳን አልታሰረለትም። ስለዚህ እንደ አዲስ እንደ ኮንትራክት ታስሮ እቃዎች ተፈብርኮ ገጠማዎች ወጥተው ነው የተከናወነው። እና ግድቡንም መቀጠልና ለዚህ ደረጃ ማድረስ የቻለው በእነዚህ ነው። ሙሉ ለሙሉ የውሃ ማስተላለፊያ ስራዎቹ አልቀዋል። ግን ያው ጌት አንዳንድ የኤሌክትሮሜካኒካል ስራዎች ተከላዎች አሉ። የፕሮጀክቱ አፈጻጸም ዛሬ ላይ 90% ነው። እዚች ጋር ይቅርታ 79 የተጻፈው 90% ላይ ደርሷል። ስለዚህ አጠቃላይ ፕሮጀክቱ አፈጻጸም ቅድም እንደተገለጸው 95.8 ላይ ነው። የፋይናንስ አፈጻጸምን በተመለከተ እስከ የካቲት 2016 ወጪ የተደረገው ወደ 191.3 ቢሊዮን ነው። ፕሮጀክቱን ከዚህ በኋላ ያስጨርሳል ብለን የምናስበው ወደ 50 ቢሊዮን ነው። አጠቃላይ ፕሮጀክቱ በሚጠናቀቅበት ጊዜ ወደ 241 ቢሊዮን ብር አካባቢ ይፈጃል። ታስቦ የነበረው በጣም በጣም ከዚህ ዝቅተኛ ነው። ግን የኢንፍሌሽን የዋጋ ለውጥ እንደዚሁም ደግሞ የፕሮጀክቱ መጓተት በተለይ ሀገሪቷን ዋጋ አስከፍሏል። እንዲሁ ለመጥቀስ ያክል በዚህ በፕሮጀክቱ መጓተት ወደ 450 ሚሊዮን ዩሮ ለሲቪል ኮንትራክተሩ እንደ ካሳ ተከፍሎታል። እና ትልቅ ወጪ ነው የፕሮጀክት መጓተት ያመጣ። ያጋጠሙ ችግሮች እና ተግዳሮቶች ነበሩ። ወደ መጀመሪያ ላይ ኮንትራክቱ ሲታሰብ አንድ ኮንትራክተር ብቻ እንዲሰራው ነበር። ኋላ መንግስት ውሳኔ ወስኖ ወደ ሁለት ይከፈል ተባለ። ሁለት የሀገር በቀል ማለት የሀገር ካፓሲቲ ቢልድ ማድረግ አለብን በሚል ወደ ሁለት ተከፈለ። ይሄም ሂደቱ ወደ አንድ አመት አካባቢ አጓቶታል። ከዛም ፕሮጀክቱ ሲታሰብ እንደዚህ አይነት ግዙፍ የሆነ ፕሮጀክት ያውም በአባይ ላይ የሚሰራው
بأربع أرطول هاي المامنجات يجمعها تبلون بريتا كده بس تستعمل تكلد مو يتناك كارنو إيه بفسوم بندزي عين الدرجة بعلم لاي كارلو يا لوت بنديام كنيا بلاي بتأم بزولم ده الله جو إن برازيل إن إن تشاينا بزو هيدرو باور يسرط بندزي عين الميجا بروجكتن كسر آمد بتاج سرتوا أوكو غريياو كونتراتو سيفرم وين كونتراترو يمنقست جانان تقواكمو بزيادة سالو يميل كارو نبستكر بتعب يتتعب بقزينة برا ليلاو بقنباتا وقت قدبو مسرات لاي للدنگا يقاتما يهي للدنگا انسيتو بكونكريت مملات وده سوست عمد فجدوال يهي تاسابي سندرق پروجيكتو بولد شيزت اي عمد امرت هاي المامن جاتنا برا بتي مجو مراون يونيتوش جن بولد شيزت اي عمد امرت هاي اللي عملت جبتوان يالعلا من جبتوان نو مكنيات الكتروميكانيكال እና ሃይድሮሊክ ስቲል ስትራክቸርስ አውት በተለይ ትልቅ ቴክኖሎጂ የሚፈልጉትን ለሀገር ውስጥ በቀል አንድም ቀን ሃይድሮ የውሃ ኃይል ማመንጫ ምን እንደሆነ ምናልባት ጎብኝተው ካልሆነ አላቅም ካልሆነ በስተቀር ምንም ልምድ የሌለው ነው የተሰጠው እንግዲህ መንግስት ይሄን ሲያደርግ ታሳቢ ያደረጋቸው ነገሮች ሊኖሩ ይችላሉ ግን ፍሮም ቴክኒካል ፖይንት ኦፍ ቪው እንደዚህ አይነት ኮምፕሊኬትድ ሃይ ቴክ የሆነ ቦታ ይቅርና ለምንም ላልሰራ ትላልቅ ልምድ ላላቸውም ትልቅ ቻሌንጅ ነበር በዛ ምክንያት ፕሮጀክቱ ከፍተኛ መጓተት ደርሶበታል ይሄም የልምድ ማነስ ነበር የዲዛይን የፍብረካ እንደዚሁም የፕሮጀክት ማኔጅመንት ጥራት እና ሊኬት ልካል ነበር የተሰሩት ጥቂት ስራዎችም እንደገና ተነስተው ነው የተሰሩት so እነዚህ ተደማምሮ የፕሮጀክቱ ሰሌዳ ከሚገባው በላይ ገፍቷል ቀድም እንዳልኩኝ ለክሌም ለይገባኛል ጥያቄ አጋልተው ቀድም እየተከስተጓቸው አብሮች ሁሉ የመስጠት ደረጃ ላይ ደርሰናል ምን እርምጃ ተወሰደ የሚለው ያው ኮንትራክቱ ተሰጥቶት የነበረው ያገር በቀሉ ኮንትራክት እንዲቋረጥ ተደርጎ በቦታው ብዙ ልምድና ዘርፍ ያለ ብዙ ልምድ ያላቸው ኮንትራክተሮች እንዲገቡ እና ባስቸኳይ ስራ እንዲጀምሩ ተደርጓል ሪስትራክቸሪንግ ተደርጓል ከቦርድ ጀምሮ እስከ ማብራት ኃይል እስከ ታች ፕሮጀክት ድረስ አዲስ አወቃቀር አዲስ ሐላፊዎችን በመመደብ ጥብቅ ቁጥጥርና ድጋፍ በማድረግ ፕሮጀክቱን ለዚህ ደረጃ ለማብቃት ተችሏል ሶ የተገኙ ውጤቶች ምንድነው የሚለው ነው እቺን ሁለት ነገር ለማወዳደር ፈለኩኝ ይሄ 2011 ላይ የነበረ የግድብ ገጽታ ነው ማከለኛው የግድብ አካል ቅድም 633 ደርሷል ያልኩት ያኔ 625 ላይ ነበር የብረታ ብረት እንትኖቹ ክፍቶቹ እንደምታዩዋቸው እነዚህ ባለወሰራታቸው ነበር ግድቡ ወደዋላ ወይም ግንባታው መከተል ያልቻለው ሶ ይሄ ነበር 2011 ላይ ግድቡ ይመስል የነበረው ዛሬ ላይ በታች እንደምታዩት ነው ያው እንድታወዳድሩ ብዬ ላይ የነበረው ነው ማከለኛው 655 የነበረው አሁን 633 ነው ላይክሊ በሐምሌ ያው 640 ላይ ይደርሳል እና ግድቡ ያው ግድቡ እንደተጠቀሰው አራት ጊዜ ውሃ መያዝ ተችሏል እንግዲህ በዚህ አመት መጨረሻ ላይ ዋናው ስራዎች ተጠናቀቁና ድልድይ ሁለቱን ግራና ቀኝ ማገናኘት ብቻ ነው የሚቀረው እነሱንም በታሳስ ለማጠናቀቅ ታሳቢ ተደርጓል የኤሌክትሮሜካኒካል ስራን ስንመለከት ዩኒት 9 እና 10 ይሄን ይመስል ነበር 2011 ላይ ሌሎቹ ዩኒቶች ያን ክፍት ቦታ ምንም የሌለበት ቦታ ላይ ነበሩ በዛን ወቅት አሁን ላይ ዩኒቶቹ ይሄን ይመስላሉ ዩኒት 9 እና 10 ደግሞ እንደምታዩት ያመለጡ ናቸው ኤሌክትሮሜካኒካል ስራውን ብናይ የሃይድሮሊክ ስቲል ስትራክቸሩንም ቅድም እንደተጠቀስኩኝ ባለው ነበር ከፍተኛ የፕሮጀክት ማጓተት ያመጣው መስሎ ነው አሁን ሞሮሌስ ተጠናቋል በተለይ በቀኙ በኩል ተጠናቋል በግራ በኩልም እየተሰራ ነው ሶ በአጠቃላይ በ2011 እና በዛሬ ላይ 2016 እና ወዳደር የሲቪል ስራዎች 84.2 ነበሩ ዛሬ ላይ 99.2 ነው ኤሌክትሮሜካኒካል 25% ነበር እሱ ስራው ተሰርቶ ነው ማለት ሳይሆን ተፈብርኮ ነበር ጀነሬተሮቹ እሱ ታሳቢ ተደርጎ ነው ዛሬ ላይ 79 ደርሷል የውሃ ማስተላለፊያ 13% ነበር ዛሬ ላይ 90 አካባቢ ነው ሰው አጠቃላይ ፕሮጀክቱ 66 የነበረው አሁን 95.8% ደርሷል እዚህ ደረጃ ለመድረስ የነበረው አሁን ከዚህ በኋላ ደግሞ ምን ነበር ፈተናዎች ይሄም ከዚህ
ከዝቅተኛው ከ66 ወደ 95 ለመድረስ ትላልቅ ፈተናዎች ነበሩ። ያው ቀደም ሲጠቀስ እንደነበረው ግድቡ ቆሟል ከዚህ በኋላ አይሰራም ተብሎ ነበር። ምንም ጫናው ሁሉ ቆሞ ነበር። ምናልባት እንግዲህ ዲፕሎማሲ እንትኖቹን ይገልጹ ይሆናል። ልክ ስራው በሚጀምርበት ጊዜ ግን በቃ ፈተናዎች ተጀመሩ። የተልእኮ ጦርነት ጀመረ። ዲፕሎማሲያዊ ጫናዎች ይቀጥለው ይናገራሉ። ማስፈራራት፣ ጦርነት ማወጅ፣ እንደዚሁም ኮንትራክተሮቹ ማባበል፣ ማስፈራራት እኛ ጋር ሀገር ስራ አንሰጥህም ካለቀቅ በስተቀር የሚል አይነት ሁሉ ማስፈራራት፣ ግባቶች እንዳይደርሱ መንገድ መዝጋት፣ በፈንጂ መንገድን ማጠር ሁሉ ነበረ። መንገዶች እንዳይጠገኑ የጠጋኞች ላይ ከፍተኛ አደጋ ሲደርሱ ነበር። ከዚህ ሁሉ ማልፎ ግባቶች ይደርሱበታል ብሎ ያሰቡበትን ቦታዎች ሲሞንቱ ፋብሪካዎች ላይ አደጋ ማድረስ ሁሉ የነበረበት ነው። እዚህ በመንግስት ከፍተኛ ትኩረት እንደዚሁም በሙሉ ድጋፍ ፕሮጀክቱ ይሄን ሁሉ ፈተናዎች ተቋቁሞ ለዚህ ደረጃ ደርሷል። ለማጠናቀቂያ ምዕራፍ ደርሷል። ሶ የፕሮጀክቱ ማጠናቀቂያ ጊዜ ሰሌዳ ዋና ግድብ ቅድም እንዳልኩኝ በ2016 መጨረሻ ላይ ተጠናቀቃል። ግራና ቀኝ በታሳስ አካባቢ ጄኔሬተሮች እየተተከሉ ናቸው። ከዚህ ከሐምሌ ከሜይ ማለት ከግንቦት ጀምሮ ያው ተራ በተራ ኮሚሽን እያደረግን ሪክሽኖቹንም እየጨረስን እናስገባቸዋለን። አሁን በታሰበው በ2017 ሙሉ ለሙሉ እናጠናቀቃለን ነው። ካንዱ ጄኔሬተር ወደ ሌላ ጄኔሬተር ቢያንስ የሁለት እና የሶስት ወሮች አሉ። ግን ግራና ቀኝ ስላለን ሁለቱን ማማኖ በቲዩ ስለምንሰራ ሊቀንስ ይችላል። ግን ካንዱ ጄኔሬተር ወደ ሌላ ሁለት ወር ሶስት ወር ጊዜ ይፈጃል። በዚህ ምክንያት ያው እስከ 2017 ማጠናቀቅ ይቻላል። ያው ፕሮጀክት ነው። አንዳንዴ በሁለት በሶስት ወር ልናፈጥን እንችላለን። በሁለት በሶስት ወር ልናዘገይ ይችላል ይሆናል። ግን ስራው ይጠናቀቃል። አትሊስት በ2017 ካልሆነ በሁለት ወር በሶስት ወር ሊገፋ ይችላል ይሆናል። ሶ የፕሮጀክቱ ትሩፋቶች ለሀገራችን ምንድነው ነው? በአማካይ 15700 ጊጋዋት ሰዓት በብር ሲመነዘር ወደ 1 ቢሊዮን ዶላር በአመት ገቢ ያስገኛል። ከሱም በላይ ቀደም ሲጠቀስ እንደነበረው ጂዲፒ ላይ የሀገር ፕሮዳክት ላይ ከፍተኛ ተጽዕኖ ሊያመጣ ይችላል እና የገቢው 1 ቢሊዮን ዶላር ቢሆን እንኳን 1 ቢሊዮን ዶላር እናገኛለን ብለን ብናስብ እንኳን እንትኑ ትሪፕል ነው በሀገር ውስጥ ገቢ ላይ የሚፈጥረው እና ለሀገር እድገት የሚያመጣው የዛ 3 እጥፍ ሊሆን ይችላል። ያ ከቀጠናው ሀገራት ጋር የኤነርጂ ትስስር አለ። እንደዚሁም ንጹህ ኤነርጂ በማቅረብ የካርቦን ልቀትን መቀነስ ይቻላል። ሌላው በደሴቶቻችን ላይ ለኛ ያሉ ደሴቶች ናቸው። በደሴቶቻችን ላይ የመዝናኛና የቱሪዝም መዳረሻ ማድረግ ይችላል። በሃይቆች ዳርቻ እንደዚህ አይነት መስራት ይቻላል። ሎጆች እንደዚሁም ቅንጦ አፓርትመንቶችን በሚፈጠሩ ደሴቶች ላይ ሊሰራ ይችላል። እንግዲህ ይሄም ትልቅ ኢንቨስትመንትን እና ቱሪዝምን ይስባል። ሌላው ከፍተኛ የአሳ ምርት አለ። አሁን ያመረቱ ያሉት ናቸው እዛው ከጉባ አካባቢ ያሉት ትልቅ የአሳ ሀብት አለ። እስከ 70 80 እስከ 60 ኪሎ የሚመዝን አይተናል። እንግዲህ አንዳዘም ሌላው የትራንስፖርትና የውሃ ላይ መዝናኛዎች ሰፊ ድል ይኖራል። እንደዚሁም ያው እንደምታውቁት ግድቡ እስከ ኋላ ወደ 240 ኪሎ ሜትር ማለት ከአዲስ አበባ እስከ ሻሸመኔ የሚል ቦታ ስለሚሸፍን ብዙ እድሎችን ይዞ ይመጣል። በአንድነትና በአልበገሬነት አርማችን የሆነ የአንድነትና የአልበገሬነት አርማችን የሆነውን ግድባችንን በጋራ እንደጀመርነው በጋራ ከፍጻሜ እናደርሳለን። እናመሰግናለን ኢንጂነር እሳቸውን ጨምሮ። እንግዲህ በግድቡ ላይ የሚሳተፉት በሙሉ ያው ከታች ጀምሮ እስከ ላይ ድረስ ያሉት በሙሉ እንደ ሀገር አርበኞቻችን ናቸው እና እዛ በረሃ ላይ እንኳን ለመስራት ለመቆም በጣም በሚፈትን በረሃ ውስጥ ግድቡ ላይ አሻራቸውን የሚያኖሩ ሰዎች፣ በተለይ እዛው ላይ ሆነው የሚሰሩ ሰዎች ትልቅ ክብር አለን። በጣም ነው የምናመሰግነው። እንግዲህ መጋቢት 24 በምክንያት ነው የሆነው ስንል ምናልባት መጋቢት 24 የህዳሴ ግድብ መሰረት ድንጋይ መጣልና ልክ ዛሬ ስድስተኛ ዓመቱን የሚያከብረው ለውጥ መገጣጠሙ በጣም በብዙ ምክንያት
يبالان اليوم تلك إنك هني عم مسجست تفعلي وهذا لشيء بالوتنا كونغو أيتها يتكرر مبتس قدامنا بزوج سكيت أجرم يمنا أنا سابتنا بزوج قدي هون عم بسجل ساتشان السودان يالورا دبنت دلائلهم إذا تامكر بيت أسره ولا تجزي بوها قدامي سب سب بينيا وها قدامي ما نزل سلزي عم بسجل رتانا مك أزجهو كتشبلو أسر جيك أروتس نقدر نشيله አመሰግናለሁ እንግዲህ በዲፕሎማሲው መስክ በተካሄዱ ድርድሮች አንደኛው መጀመሪያ አገራችን የታላቁ ዳሴ ግድብ ግንባታ መሰረት መጣሉን ባበሰረችበት ጊዜ ጀምሮ በግብጽና በሱዳን በኩል የሚነሱ ስጋቶችን ለመቅረፍ እንዲቻል የዓለም አቀፍ የባለሙያዎች ቡድን የሚባለው ኢንተርናሽናል ፓነል ኦፍ ኤክስፐርትስ እንዲቋቋም አድርጋለች። የኢንተርናሽናል ፓነል ኦፍ ኤክስፐርትስ ተቋቁሞ ያከናወናቸው ተግባራት አሉ። ይህ እንግዲህ ከዲፕሎማሲው ስራ የመጀመሪያው ሂደት ከዚህ ጋር የተያዘ ነው። በመቀጠልም የሶስትዮሽ ብሔራዊ ምክር ቤት የሚለው ናሽናል ትራይፓርታይት ኮሚቴ መቋቋሙ ነው። ከዛም በዚህ ሂደት የመርሆች መግለጫ የሚለው ዲክላሬሽን ኦፍ ፕሪንሲፕልስ በአውሮፓውያን አቆጣጠር በ2015 ተፈርሟል። ሌላው የብሔራዊ ገለልተኛ የምርምርና የሳይንስ ቡድን የተቋቋመበት ሂደት ነው። እንግዲህ ይሄን ሁሉ ሂደት ካለፈ በኋላ ግብጾቹ በሚያደርጉት ጫናና በተለያየ ምክንያት በፈጠሩት ግፊት የጉዳዩ የአሜሪካ መንግስት ጣልቃ ገብቶበት የአሜሪካ መንግስት በአደራዳሪነት ሂደት የተጀመረበት ሂደት አለ። ሌላ ከእንግዲህ የአሜሪካ ድርድር ሂደት ከተቋረጠ በኋላ የግብጽ መንግስት ጉዳዩን ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት አቅርቧል። የዚህ ሂደት እና ያለ መጨረሻም የአፍሪካ ህብረት የድርድር ሂደት እና ያለ በዲፕሎማሲው መስክ እንግዲህ የተካሄዱ ድርድሮች እነዚህ ናቸው። የድርድር በአጠቃላይ በአብዛኛው ብዙ ውዝግቦች የነበሩበት ነው። እንግዲህ የዓለም አቀፍ የባለሙያዎች ቡድን ተቋቁሞ የራሱን ጥናት አካሂዷል። ጥናት 2 አመት የፈጀ ነው። በዚህ ጥናት መጨረሻ ላይ ሪፖርቱን አውጥቷል። ያወጣው ሪፖርት ላይ በዋናነት ግድቡ ለሶስት ሀገሮች ያለውን ፋይዳ ያመለከተ ሲሆን በሶስቱ ሀገሮች እንግዲህ ይሄ ቡድን ያንዳንዱ ከሶስቱ ሀገሮች ከኢትዮጵያ ከግብጽና ከሱዳን 33 ባለሙያዎች የኢትዮጵያ ባለሙያዎች ቡድን አባላት እዚህ አሉ። እና ከሶስት ዓለም አቀፍ ቡድን አባላትን ዓለም አቀፍ ባለሙያዎችን በመጋበዝ ተቋቋመ ነው። ቡዱ የህዳሴ ግድብን በመጎብኘት እንዲሁም ደግሞ የህዳሴ ግድብ የሚመለከቱ ሰነዶችን በማየት አጠቃላይ ምንድነው ተጽኖ ሊያከትል የሚችለው በሚመን ሰፊ ጥናት አድርጓል። 112 ገጽ ያለው ሪፖርት ነው ያወጣው። ሪፖርቱ ከወጣ በኋላ በሪፖርቱ አፈጻጸምና ተጓጓም በተለይ በግብጽና በኢትዮጵያ በኩል ሰፊ ልዩነት ነበር። ይሄን ለማስፈጸም እንዲያስችል የሶስትዮሽ ብሔራዊ ምክር ቤት የሚባለው ትራይፓርታይት ናሽናል ኮሚቴ ተቋቁሟል። የትራይፓርታይት ናሽናል ኮሚቴ እንግዲህ በሶስቱ ማገሮች በጋራ የስምነት ፈርሞ ያቋቋሙት ነው። ይሄም እንግዲህ በግድቡ አሞላልና አሰራር ሂደት ላይ ሊፈጠሩ የሚችሉ ጉዳዮችን እንዲያጠናና ለዚህም መፍትሄ እንዲያቀርብ የተቋቋመ ኮሚቴ ነው። በዚህ ኮሚቴ ስራ ሂደት ላይ በርካታ ተግዳሮቶች ነበሩ። በዲፕሎማሲው መስክ በቴክኒክም ሆነ በህግ ጉዳዮች የሚነሱ በርካታ ጉዳዮች ነበሩ። ይሄ ቡድን ያካሄዳቸውን ጥናቶችና ውይይቶች መሰረት ተደርጎ የመርሆች መግለጫ ድርድር ሂደት ቀጥሏል። የመርሆች መግለጫ እንደዚሁ በሶስቱ የውሃ ሚኒስትሮችና በሶስቱ የውጭ ጉዳይ ሚኒስትሮች
የጋራ ድርድር የተካሄደ ሲሆን 10 መርሆችን የያዘ የመርሆች መግለጫ እንደ አውሮፓውያን አቆጣጠር በማርች 2015 በካርቱም በተደረገው ጉባኤ ተፈርሟል። ይህ የመርሆች መግለጫ ዋና ዋና የዓለም አቀፍ የውሃ ሕግን የሚመለከቱ መርሆችን ያካተተ ሲሆን በተለይ በግብጽና በሱዳን በኩል ትኩረት የተሰጠው የግድቡን አሞላልና ስራ የሚመለከተው አንድ መርሆ ነው ገብቷል። በዚህ አንቀጽ 5 ላይ የተካተተው መርህ በዋናነት ኢትዮጵያ ከግድቡ ግንባታ ጎን ለጎን በኩል እንደዚሁ የግድቡን አሞላልና የግድቡን ውሃ አለቃቀቅ ሂደት በሚመለከት ድርድር አድርገው ሶስቱ ሀገሮች ሩልስ ኤንድ ጋይድላይንስ ወይም መመሪያዎችና ደንቦች በጋራ ቀርጸው ስምምነት ላይ ይደርሳሉ የሚል መርህ በተራ ቁጥር 5 ተካቷል። በዚህ መርህ መሰረት እንግዲህ ቀጣይ ድርድር ቀጥሏል። የቀጣዩ ድርድር የብሔራዊ ገለልተኛ ኮሚሽን በሶስቱ ሀገሮች ሶስት ሚኒስትሮች የዘጠኝ ወገን ስምምነት በምንለው ስምምነት መሰረት እንደዚሁ የብሔራዊ ገለልተኛ የምርምር ሳይንስ ቡድን የሚለው ተቋቁሟል። ይሄ ሳይንስ ቡድን እንግዲህ በሶስት ሀገሮች ኤክስፐርቶች የጋራ የተቋቋመ ነው። ይሄም የግድቡን አሞላልና አሁንም የግድቡን የውሃ አለቃቀቅ ሂደት በሚመለከት ሰፊ ድርድር አድርጎ ጥናት ተደርጎ ጥናቱ ሪፖርት ቀርቧል። በዚህ የግብጽ ወገን በሪፖርቱ ባለመስማማቱ የሶስቱ ድርድር ተደራዳሪ ቡድን አባላት የጋራ መስማማት ቢኖርም ግብጽ ሪፖርቱን አልፈርምም ስላለች እንዲሁ ጉዳዩ ሲተላለፍ ቆይቷል። መጨረሻ በኦገስት 2019 የግብጽ መንግስት አዲስ ፕሮፖዛል ይዞ ቀርቧል። አዲስ የቀረበው ፕሮፖዛል የጋራ ስምምነት ሊደረስበት የማይቻል በመሆኑ እኛም ከሂደቱ ስላገለን ራሳችንን ግብጽ አሁንም አዲስ ጫና በመፍጠር ጉዳዩን በአሜሪካ መንግስት አደራዳሪነት እንዲሆን አድርጋለች። ይህም በአሜሪካ መንግስት ከፍተኛ ትኩረት የሰጠው ነበር። የአሜሪካ ፕሬዚዳንት ጉዳዩን በባለቤትነት ይዘው የመሩት ነው። በኋላ በወጡ ሪፖርቶች በግልጽ እንደታየው የግብጽ መንግስት ከጀርባ የራሱን የሎቢ ቡድን በማቋቋም በፈጠረው ጫና የአሜሪካ መንግስት ይሄን በባለቤትነት ይዞ እንዲመራ ለማድረግ ከፍተኛ ጫና አድርገዋል። የዚህ ድርድር ሂደት የተሳካ አልነበረም። ያልተሳካው በግብጽ በኩል ይሄን ድርድር የተፈለገበት ዋና ዓላማ ግብጽን ጥቅም ለማስከበር የሚያስችል ስምምነት ለማስፈረም ነበር። የኢትዮጵያ መንግስት በዚህ ሂደት ራሱን ከድርድሩ አግልሏል። ይሄም ከፍተኛ ድል የተገኘበት ነው በዲፕሎማሲው መስክ። ለምን የግብጽ መንግስት በአንድም ሆነ በሌላ መልኩ በአሜሪካ ጫና የሙሌቱን ሂደት እንዲሁም ደግሞ የግድቡን አሰራር በግብጽ ፍላጎት እንዲሆን ለማድረግ የተደረገ ጥረት ነበር። ከዛም የድርድሩ ሂደት በመቋረጡ ግብጽ ጉዳዩን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቅርባለች። ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ቀደም ሲል እንደተገለጸው በርካታ ምክክሮች ተደርገዋል። በምክር ቤቱ ለመጀመሪያ ጊዜ የውሃ ጉዳይ፣ የድንበር ተሻጋሪ ውሃ ጉዳይ ለምክክር የቀረበበት ነው። ግብጽ ይህ ጉዳይ ለዓለም አቀፍ ሰላም እና ደህንነት ስጋት ነው ማለት ነው ያቀረበችው። የምክር ቤቱ አባላት ጉዳዩ ለዓለም አቀፍ ደህንነት ስጋት አይደለም በሚል ጉዳዩን ሶስቱ በሶስትዮሽ ድርድር እንዲፈቱት የሚለውን አቋም ይዘዋል። ኢትዮጵያም በዚህ ወቅት በተለይ ይህ ሂደት በአፍሪካ ህብረት ማዕቀፍ መደረግ አለበት በሚል ባላት ጽኑ አቋም ከደቡብ አፍሪካ መንግስት ጋር በነበረው ውይይት በክቡር ጠቅላይ ሚኒስትር እና በደቡብ አፍሪካው ፕሬዚዳንት በተደረሰው ስምምነት በወቅቱ የደቡብ አፍሪካ መንግስት የአፍሪካ ህብረት ሊቀመንበር በመሆናቸው ጉዳዩ በአፍሪካ ህብረት እንዲካሄድ ተደርጓል። ይህ ወቅት የኮሮና ወቅት ስለነበር ጉዳዩ በአብዛኛው የተደረገው በቨርቹዋል በሆነው ድርድር ነው። የዚህ የበይነመረብ ድርድር
የመጀመሪያው ቴስ እንደነው ኢትዮጵያ የመጀመሪያው ሙሌት አሳክታ የጨረሰችበት ጊዜ ስለነበር ይሄ ዲፕሎማሲው ትረት ስኬት አንዱ የድል ማሳያ ከጉዳዩ ከአሜሪካ እጅ ወጥቶ በአፍሪካ ህብረት እጅ እንዲገባ መደረጉ ይህ የኢትዮጵያ ዲፕሎማሲ ትልቅ ውጤት የተገኘበት አንዱ የስኬታችን መሰረት ነው። እንግዲህ ምንድነው በዚህ በድርድር ሂደት አጠቃላይ ስኬታችን ምንድነው የሚለው በምንመለከትበት ጊዜ ኢትዮጵያ ታላቁ ህዳሴ ግድብ ሙሌት በስኬት የተጠናቀቀው ኢትዮጵያ ባለም አቀፋዊና በውስጣዊ ጫናዎች ባስመዘገበችው የተቀናጀ ዲፕሎማሲ ስኬት ነው። ይህም እንግዲህ ኢትዮጵያ ድንበር ተሻጋሪ የሆነ ሀብትን በፍትሃዊና ምክንያታዊ ተጠቃሚነት መርህ በታችኛው ተፋሰስ አገሮች ጉልህ ጉዳት በማይደርስ መልኩ ይሄን ግድብ መሙላት መቻሏ ያሳየችበት ነው። በአባይ ተፋሰስ ፍትሃዊ የሆነ የውሃ አጠቃቀም አስተዳደር እንዲኖር ካሁን በፊት ሁለቱ ሀገሮች ውሃውን ለብቻቸው የተጠቀሙበት የነበረውን በተለይ በቅኝ ግዛት ስምምነት ሂደት የነበረውን ሂደት በማስተው ሀገራችን ፍትሃዊና ምክንያታዊ ተጠቃሚነት መርህ እንዲኖር ያደረገችው ድል አንዱ ነው። ሌላው በታላቁ ህዳሴ ግድብ ዙሪያ ድርድሩም ሆነ ምክክር ሂደት ኢትዮጵያ ብሔራዊ ጥቅሟን እንዲሁም በተለይ የወደፊት ትውልድ የልማት መብትን በሚያስከብር መልኩ እንዲሆን ከፍተኛ እንቅስቃሴ አድርጋለች። ይህም እንግዲህ ድርድሩ እንዲህ በቅልቦና ምክክር እንዲደረግና በስኬት እንዲጠናቀቅ ማድረግ መቻላችን አንዱ የዲፕሎማሲ ሂደቱ ስኬት ማሳያ ነው። ድርድሩ እንግዲህ የአባይ ተፋሰስ የጋራ የልማትና የትብብር ምንጭ ለማድረግ ከግጭትና ከፉክክር ሂደት ለመግታት ያስቻለ ነው። አሁንም በዲፕሎማሲ መስክ የትብብር ማዕቀፉ ወደ ተግባር እንዲገባ የአባይ ተፋሰስ ኮሚሽን እንዲቋቋም ለማድረግ ኢትዮጵያ በተፋሰሱ ውስጥ ያላት ተሰሚነት አኳያ ከፍተኛ ተግባር እያከናወነች ትገኛለች። ድርድሩ ይቀጥላል። በተፋሰሱ ሀገሮች መካከል የሚደረገው ትብብር ስኬታማ እንደሚሆን እምነታችን ነው። አመሰግናለሁ። ሀገራችን ኢትዮጵያ የታላቁ የህዳሴ ግድብን ከጀመረችባቸው አመታት ጀምሮ የታችኛው ተፋሰስ ሀገራት ብቻም ሳይሆን ሌሎች የለውጥ እንቅስቃሴዋን የማይፈልጉ ሀገራትም ጭምር ተጀምሮ የማይጠናቀቅ የህልም እንጀራ ሲሉ ተሳልቀው እንደነበር የሚታወስ ነው። በብድራትና በሌሎች ሀገራት ልመና ያልተሰራና ኢትዮጵያውያን በራሳቸው ጉልበትና ገንዘብ አዋጥተው የሰሩት መሆኑ ሲታሰብ ደግሞ የለውጥ ጉዞውን የኢትዮጵያውያን ብቻም ሳይሆን የመላው አፍሪካውያን ኩራት ያደርገዋል። በዚህም የ13 ዓመታት ጉዞ ውስጥ በርካታ የውስጥና የውጭ ጫናዎች የታዩባቸው ኢትዮጵያውያን በግድቡ ዙሪያ በዓለም መድረኮች ሁሉ የተከራከሩባቸውና ድምፃቸውን ያሰሙባቸው የስኬት ፈተናዎችም ዓመታት ነበሩ። የአባይ ጉዳይ ነው የምናወራው፣ የውሃ ጉዳይ ነው የምናወራው። ትንሽ የምንሰራችበትም አይደለም፣ በተለመደው መንገድ የምንሄድበት አይደለም። የህልውና ጉዳይ ነው። እያንዳንዱ ኢትዮጵያዊ በእውቀት ሊያወራው ይገባል ብዬ አስባለሁ። ከምንም በላይ ደግሞ መጋቢት 24 ላይ ያለ ነው የራሳችንን አድዋ የሰራንበት። ያው ከአድዋ ጋር ብዙ ጊዜ ግራ ለምታት ይሞክራል። ያው ጉዳዩ ጥልቅ ነው፣ ግን የመጀመሪያው አባይ መነሻም ሌላ ጉዳይ አይደለም። የአባይን ምንጭ ለመቆጣጠር ወደዚህ መምጣታቸው ነው። ከዛ በኋላ እና ጣሊያን ግን ከዛ ባህር ተሻግረው ከመጡ ሲመጡ ነው። ስለዚህ እነሱን ጥያቄ መመለስ ነው። አሁንም መጋቢት 24 በጣም ጎልቶ እንዲታይ የሚያደርገው ምንድን ነው? አምባሳደር ማስተውታል እምቢኝ ብሎ እንግዲህ ያለ ዲፕሎማሲ አይቻልም ብቻ ሳይሆን ለአባት ዲፕሎማሲ ነው ጉዳዩ በሙሉ ማለት ነው። የመዋጮውን ጉዳይ እና ወይዘሮ ፍቅርተ በኋላ ይመለሱበታል። በነገራችን ላይ የሁለቱንም ውሃዎች ጉዳይ የመለሰ ትውልድ ነው ይሄ ትውልድ። ይሄ በጣም አስገራሚ ነገር ነው። ያሏትም ጉዳዮች ሁለቱ ናቸው። የጨው ውሃንም ንጹህ ውሃንም ጉዳይ የመለሰ ትውልድ ነው ይሄ። የለውጥ ኃይል በተለይ ያው ከፊት ሆኖ የመራው እሱ ነው። እኛ እዛ ውስጥ ስላለንበት ደግሞ እንደ ሀገር እንደ ዜጋ አውዳዋችን ነው ብንል ምንም ያው መነሻውም ነግሬያቸዋለሁ። የአድዋ መነሻ ራሱ ይሄ ነው ጉዳዩ። ግን አድዋና እኛ ብለን ብናስብ ደግሞ አድዋ መስራት፣ ማወቅ፣ ማቆየትና ማስቀጠል ውስጡ መኖር አለበት ብዬ አስባለሁ።
ወይዘሮ ፍቅርተ ከስምንት እስከ አስር ደቂቃ ተጠቅመው እንዴት ነበረ ማስተባበር ሂደቱ መዋጮውን አስመልክቶ ሌሎች ዝርዝር ጉዳዮችን ያነሱልናል። ወደ እሳቸው እንለፍ። የእኛ ተቋም ይህንን የህዝብ ድጋፍ ይህንን የህዝብ ማዕበል አንድ አድርጎ ለማስተዳደር የተቋቋመ ምክር ቤት ጽህፈት ቤት ነው። ይሄ ጽህፈት ቤት ዋናውና የሚያተኩርባቸው ዋና ዋና የህዝብ ተሳትፎ በምን መልኩ ነው ብለን ስናስቀምጥ፣ አንደኛ የሞራል ድጋፍ ነው፣ ሁለተኛ የፋይናንስ ድጋፍ፣ የፓብሊክ ዲፕሎማሲ፣ የሙያና አካባቢ ጥበቃ ነው። እንግዲህ እነዚህ ናቸው ቁልፍ ቀለበት የምንላቸው። በእነዚህ ቀለበቶች ዙሪያ ህዝቡን እናስተባብራለን። ህዝብ የሚቻለውን ደሞዙን፣ ላቡን፣ ህይወቱን ሰውቷል። የቁጥር ጉዳይ አይደለም፣ ከዛ በላይ ነው። ስለዚህ ለህዝቡ አንድ ትልቅ ምስጋናና ክብር አለኝ። በዚህ ቤት እንዲከበር እንፈልጋለን። እንግዲህ የገንዘብ ድጋፍ ስንል እስካሁን ድረስ ባለን መረጃ በ13 ዓመታት ውስጥ አሁን የዚህ ወር ስለተጨመረ ነው፣ ባንኮች እዚህም ስላሉ ወር በገባ በ15 ቀን ነው ሪፖርት የሚመጣና አፕዴት አለን። 19.2 ቢሊዮን ብር ነው እስካሁን የተሰበሰበው ከህብረተሰቡ በገንዘብ ብቻ ማለት ነው። እንግዲህ ይሄንን ስናደርግ መላው ኢትዮጵያዊ ነው የተነቃነቀው። እዚህ ፌዴራል ብቻ አይደለም ያለ ነው፣ እዚህ ውስጥ ጓዶች አሉ፣ ከኦሮሚያ፣ ከአዲስ አበባ፣ ከደቡብ የመጡ አመራሮች፣ ከቤንሻንጉል ድረስ የመጡ አመራሮች አሉ። በመላው ኢትዮጵያ ነው ይሄ ስራ የሚሰራው። ይሄ ዋንጫ ቀደም ሲል የቀድሞ ጠቅላይ ሚኒስትር በህይወት እያሉ ህዝቡ ላደረገው ጎርፍ ማዕበል ድጋፍ የተሰጠ ዋንጫ ነው። ይሄን ዋንጫ በሁሉም ክልሎች አንድ አመት ዋንጫው በሁሉም ዞን ወረዳ እየተንቀሳቀሰ ድጋፍ ሲያሰባስብ ቆይቷል። አሁንም እያደረገ ነው። አምና ሲዳማ ክልል ላይ ነው የነበረው፣ ዘንድሮ ሶማሌ ክልል ላይ ነው ያለ። እንግዲህ ሶማሌ ክልል የራሱን እቅድ አውጥቶ ስራው እየሰራ ይገኛል። ስለዚህ ትልቅ ድጋፍ የነበረበት ነው። ይሄ እንግዲህ የፓብሊክ ዲፕሎማሲ አንድ ዳይሬክቶሬት አለን ከውጭ ጉዳይ ጋር የምንሰራው፣ አምባሳደር ረታ በሰፊው ስለገለጹት እዛ ላይ በደንብ ተገንዝባችኋል። ይሄ ደግሞ የእውቀት ድጋፍ ነው። የእውቀት ድጋፍ ሲባል እዚህ ያላችሁ የተከበራችሁ ተደራዳሪዎች፣ እናንተን ጨምሮ አርቲስቱ፣ ህፃናት፣ የምታዩቸው ህፃናት ከመላው ኢትዮጵያ ተወዳድረው የመጡ ህፃናቶች ናቸው። የኪነ ጥበብ ሰዎች አሉ። ሁሉም የህብረተሰብ ክፍል እዚህም መጽሐፍ አሳትመናል። መድብሎች በየአመቱ የአባይ ዘመን ምለን ግጥምን ስነ ጽሁፍ ውድድሮች አሉን። ብዙ መድብሎች አሉን የምናዘጋጀው ለታሪክ የሚያልፍ ማለት ነው። ስለዚህ ይሄ ብቻ ሳይሆን ለአብነት ነው። ሁሉንም አይነት የሙያ ድጋፍ የህብረተሰብ ያደርጋል። የአካባቢ ጥበቃ ስራ ደግሞ እንግዲህ እኛ ይሄንን በባለቤትነት የሚሰራ ተቋም አለ፣ ግን እኛ ህዝቡን እናንቀሳቅሳለን በመልእክት ህዝቡን ለታላቁ ህዳሴ ግድብ ግድቡ የተሻለ ውጤታማ ሆኖ እንዲቀጥል የአካባቢ ጥበቃ ስራ ያስፈልጋል። የተፋሰስ ስራ ያስፈልጋል። የአፈርና ውሃ ጥበቃ ያስፈልጋል። አሁን ደግሞ በአረንጓዴ አሻራ ልማት በደንብ በፕሮጀክት ተይዞ እየተኬደበት ያለ ነገር ነው። እዚህ ላይ እንግዲህ አሁን እኛ ወደ ማጠናቀቂያው ስንመጣ በ13 ዓመት ምን ተካሄደ፣ በውጭም በሀገር ውስጥም እያል ጥናቶች ምን ይመስላሉ፣ የተጻፉ ጽሁፎች በማሰባሰብ ላይ ነን። መረጃዎችን በማደርና በማሰባሰብ ላይ እንገኛለን። እንግዲህ ትሩፋቶች ቅድም ኢንጂነር ክፍሌ ያቀረቧቸው አሉ። እዚህ ውስጥ በርካታ ትሩፋቶች አሉ። ይሄ ለኢትዮጵያ ህዝብ የቀረበና የወደፊት አሁንም ያለ ወደፊትም የሚሆን ነገር ስለሆነ ሁላችንም የደከምነው ለዚህ ይህንን ውጤታማ ለማድረግ መሆኑን የሚያሳይ ነው። ከዛ በተጨማሪ እንግዲህ ተሞክሮ አለን፣ በርካታ ተሞክሮ። ትልቁ ተሞክሯችን በራሳችን ፋይናንስ፣ በራሳችን ሙያተኛ፣ በራሳችን እውቀት፣ በራሳችን ጉልበት መገንባታችን ለዓለምም የሚያስደምመው እሱ ነው። ስለዚህ 8100 ዝቅተኛ የህብረተሰብ ክፍል አንድ ብር በመላክ ቤተሰብ እየሆነ ገንዘቡ ቀላል እንዳይመስላችሁ በወር በትንሹ 11 ሚሊዮን በትልቁ 14 ሚሊዮን በወር ይዋጣል። በ8100 አንድ ብር በሚላከው ብቻ። ይህም ያው የእንትኑ አቅም ስለሚገድበው ነው እንጂ ከዛ በላይ ማድረግ ይቻላል። ከዛ በተጨማሪ የግዙፍ ኃይል ማመንጫ ግድብ ባለቤቶች ነው። ይህንን በደንብ ነው አጉልተን ለጎረቤት ሀገራት ለልጆቻችን
ለወዳጅ ምን ጠላት መንገር ያለብን ሌላ ሶስተኛ በተፋሰሱ ሀገራት ተስስር ይፈጥራል እንግዲህ ልማትን ማምጣት ሰላም ሲኖር ነው ስለዚህ በጥቅም መጋራትና ሰላምን ማምጣት ይቻላል ስለዚህ ከመያመርቱ ቢገዙ ያ በኢኮኖሚክስ ወርድ አለው ቢገዙና ቢያመርቱ ነው የሚሻላቸው ብለው አወጣው ከኛ ጋር አቅሙ ስላለ ከኛ ጋር ቢገዙን እነሱ ይጣቀማሉ እኛም እንጣቀማለን ስለዚህ ወንድማማችነቱ ይጠነክራል ማለት ነው ከዛ በተጨማሪ እንግዲህ የቴክኖሎጂ ሽግግር በቅርቡ ታስተውሱ ከሆነ በክቡር ጠቅላይ ሚኒስትሩ ፕሮጀክት ፈቴታችንና ህዳሴ ግድብ ተመስግኗል ትልቅ ምስጋና አግኝቷል በክብርና ይሄ እዚህ የተገኘው አቅም እንዲሁ በቀላል የሚበተን አይደለም ወደ ተሻለ አቅም ሀገርን ወደ ተሻለ ደረጃ ሊያደርስ የሚችል አቅም የተገኘበት ነው ተብሎ ነው የሚወሰደው እንግዲህ የግድቡ ምርታ ዶክተር ተናግረውታል እኛ ግን ያው ማይልስቶን ምን ነው ለኛ የሚጠቅመን ይሄ ምንድነው እነዚህ ነገሮች ሲኖሩ ድጋፍ ውጥፍ ነው የሚሆነው ድጋፍ ውጥፍ ድርብ ይሆናል እና እነሱ ነው መጀመሪያ ግድቡ የተጀመረበት ጊዜ አለ ከዛ አቅጣጫ የቀየረበት ጊዜ አለ ከዛ ውሃ ሙሊቶች ከአንድ እስከ አራት ውሃ ሙሊቶች አሉን ከዛ ኃይል ያመነጨንበት ነው እነዚህ ሞመንቶች የገቢ ምንጫችን ከፍ ያደረጉበት ሁኔታ ነው ያለው እንግዲህ እዳሴ ግድብን የዓለም ሚዲያዎች በተለያየ ቋንቋ በተለያየ ጊዜ ዘግበውታል እዛ ኤግዚቢሽኑን ኋላ በይፋ ስትመለከቱ ታዩታላችሁ ምን ያህል ጋዜጦች እንደጻፉ በአገር ውስጥም በውጭ ሀገርም ያለውን በሚዲያ ሞኒተሪንግ በደንብ ያሰባሰብን ስለሆነ ታዩታላችሁ በማህበራዊ ሚዲያም እንደዚሁ ስለ ግድቡ ዓለም አቀፍ ዜናና ዓለም አቀፍ መልእክት ሆኖ ነው እስካሁን 13 ዓመት የዘለቀው ማለት ይቻላል የቀድሞ መሪዎቻችን አባቶቻችን ብልሆች ነበሩ ስለ አባይ የተለያዩ ታሪኮችና ሐሳቦች አስቀምጧል የከተቡአሉ እሱን ነው ከመዘክር ጋር ሆነን መረጃውን የማሰባሰብ ስራ ኤግዚቢሽኑ ጋር ስትሄዱ ታዩታላችሁ አሉ ስራዎች አባይ ምንድነው እንዴት መገደብ ይችላል እንዴት ህዝብ ሞብላይዝ ማድረግ ይችላል እንዴት መተባበር እንችላለን በአባይ ዙሪያ የመጣብን ስጣጣ ምን ነበር የሚል የተለያዩ ጥናቶች አሉ በተመዛግብት ያሰባሰባቸው ከ300,000 የህብረተሰብ ክፍል በላይ ግድቡን ጎብኝቶታል ግን አሁን በተለያየ ምክንያት መሄድ ያልቻለ ሰውና አቅሙ የሌለው እዚህ ባለው ስቱዲዮ በነጽር ግድቡን እዛው እንዳለ በሚመስል መልኩ ግድቡን ማየት ይቻላል እሱ ተዘጋጅቷል በደንብ ማየት ይቻላል ይሄን ነው እንግዲህ በረከታችን ይሄ ነው የሚሆነው አመሰግናለሁ ህዳሴ ግድብ ዛሬ ላይ 95% የሚሆነው ክፍል ተጠናቆ ጥቂት የሚባሉ ግዚያትን ብቻ ለመጠናቀቅ ይቀርታል ይህም በኢትዮጵያውያን የጋራ ርብርብና ህዳሴን ተረክቦ ከቆመበት በፈጣን ግስጋሴ ላይ ያደረሰው የለውጡ መንግስት የስኬት ድርሻን ይረከቡታል ታላቁ የኢትዮጵያ ህዳሴ ግድብ በ13 አመታት የየለት የለውጥ ጉዞ ውስጥ በርካታ የሆኑ እክሎች ቢገጥሙትም ዛሬ ያለበት ደረጃና ፍጻሜ ላይ ለመድረስና ለትውልድ ሌላኛውን አደዋ ለማውረስ ኢትዮጵያውያን ከጫፍ እስከ ጫፍ ተረባርበውበታል ለህዳሴያችን ኢንጂነርነት መሻገር አለብን አሁን ህዳሴ ግድብ አለ ጉዳያችን እሱ አለ እሳቸውም ያግዙናል ጉዳዩ እኮ ህዳሴ የጀመረውን ግድብ እንዳትገነቡ አይደለም ህዳሴ ውስጥ ያለው ዕውቀትና ከዛ ከህዳሴ ባሻገር ለሰራ እንዳሰሩ ህዳሴን ያመጡ በረከቶች ላይ ጭምር ነው ድርድሮቹ ላይ እየቀረቡ ያሉ ነጥቦችና አንድ ግድብ ወይ ደግሞ ህዳሴን የመገንባት ጉዳይ አለ ግለሰቦች በራሳቸው ጥረት ነው የሚሰሩት ነገራችን ላይ ባይ ላይ የሚሟገቱ ጀግና ልጆችን ካያችሁ ማንንም መርጧቸው አይደለም ፕሮፌሽናቸው ማለት ጋዜጠኛም አይደሉም አንዳንዶቹ አማርኛም አይችሉም በሚገርም ሁኔታ የኢትዮጵያን ቋንቋ አይችሉም የትኛውንም ቋንቋ እና በራሳቸው ጥረት የሚያደርጉት ነው ብዙ ስብራቶች አሉና በተለይ እንደ ሀገር ህዳሴ ምንድነው ህዳሴ መቀነቷን ፈታ አስፓልት ላይ አዋራ የጠረገች ምታደርሰት ምን አገባኝ ብላ ኮለቶ ትችላለች ነው አይደለም ያገባኛል ብላ ለኢትዮጵያ ህዳሴ ግድብ አይደለም ለኢትዮጵያ ህዳሴ ነው ማረባን ይፈታቻለችው ስለዚህ ኢንጂነሮቻችንም አሁን ወደ ኢትዮጵያ ህዳሴነት ማስተባበሪያ ጽፈት ቤቱም የኢትዮጵያን ህዳሴ ወደ ማስተባበር ነው ህዳሴ ግድብ አይደለም በቃ አለቀሱ እሱ የነቻላችን መሳሪያ ነው እሱ ያንን ምን አይበስ ነውና ወደዛ ማደግ አለብን
ብዬ አስባለሁ የምናዋጣው ለምንድን ነው ብለንም መጠየቅ አለበት ያዋጣን ያለ ነው በቀነታችን እየፈተና አይደለም ብለን ምን ሞክተው አቀር በአግባቡ አላዋጣንም እንለው ብሩን ሳይሆን ቅድ ፍቅርተ እንዳለችው ልባችን ቲንኪንግ አስተሳሰቡን ነው እናዋጣውና ለዳሲያችን ለምንድን እናዋጣው የምናዋጣው ካልገባን እየከሰርን ነው ማለት ለግድቡ ለውሃ ብቻ አይደለም እናዋጣው እዛ ውስጥ ያለው ነገር በሙሉ ነውና እዚህ እነኚህ የምናከብራቸው ባለሙያዎችና ተቋሞቻቸውን ወክለው ሰፊ አይባልም በርግጥ ስለውሃ ስናወራ ወለም ብናድር መሆን ያለው ውሃ ነው በቃ ያለው ውሃ ነው ዓለም የሰው ልጅም ያለው ውሃ ነው ብዙ ብናወራበት ባጠገበው ጉዳይ ነው ግን ባነሱት ላይ በዲፕሎማሲ ላይ በማስተባበር ላይና እንዲሁም ቀጥታ ገደቡ ላይ ኢንጂነር ክፍሌን ጨምሮ ሶስቱ ያነሱት ሐሳብ አለ ወደ ቤቱ ለመለስና ሁለት ሁለት ጥያቄዎች ብናነሳ ለተላቁ ኢንዳስትሪ ግድብ ሶስቱ አቅራቢዎች ያቀረቡት ፕሬዝዳንቶች በጣም አይተናል የደረሰብን ፈተና ቢዞቻችን ስንከታተል ነበርና ፕሮጀክታችንም በአሁኑ ሰዓት ምን ደረጃ ላይ እንዳለ የቀረበው ትክክል ነው ለየጊዜ ዘው ስለምናይ በጣም ደስ የሚል ነው ለተኛ ከዚህ ከዲፕሎማሲ አሰራር የተሰሩ ስራዎች በጣም ትልቅ ውጤት ያገኘንበት እንደሆነ ነው የተረዳነው ስለዚህ ይሄ ለወደፊትም መቀጠል አለበት አባይ የውጭ ኃይሎች ወይም ጎረቤት ሀገሮች ይህን አባይ የራሳችን ውሃ ሆኖ ሳለ መጠቀም አትችሉም ብዙ አመት በርካታ አመት እየፈሰሰ ወደ ውጭ በዚህ በመጋቢት 24 ግን በይቻላል መንፈስ ሀገራችን ኢትዮጵያ ህዝብ ያለምንም እርዳታ ያለምንም ብድር በራሱ ልጆች በራሱ ባለሙያ ይህንን ግድብ ተገንብቶ ኢትዮጵያ ህዝብም ሆ ብሎ በአንድነት ይህ ግድብ ስናይ አንድነታችን የሚያጠናከር ፕሮጀክት ከአድዋ ድል ያላነሰ ፕሮጀክት ነው ይሄ ትልቅ ፕሮጀክት እና አንድነታችን የሚያጠናክር ለወደፊት ስለሚሆን በጣም ደስ የሚል ነው። በመጨረሻ ቅድም እንደተባለው በአገር አቀፍ ደረጃ የሚደረገው የሀብት አሰባሰብ ቤንሻንጉል ጉሙዝ ክልልም ይህንን ፕሮጀክት ከተጀመረበት ጊዜ ጀምሮ አቅሙን በሚፈቅደው መሰረት ትልቅ ሳይባል ህፃን ሳይባል እስካሁን ድረስ 112 ሚሊዮን ብር አበርክተዋል ህዝባችን። ዘንድሮ አመት ግን በጣም የመጨረሻ አመት ስለሆነ ጠንክረን ለመስራት እቅድ አወጥተን ለየዞናችን እስከ ወረዳ እስከ ቀበሌ እንቅስቃሴ አድርገን የበለጠ የሀብት አሰባሰብ ለማሰባሰብ በመንቀሳቀስ ላይ እንገኛለን። ስናገር በይትናነቀ ደም እንደነገረው ለምን ፓርቲ መሪዎችን ይዤ እስከ ጉባበራ ሄጄ ጎብኝተናል። ታሪካዊ ስራ መሆኑን እዛ ያሉ ሀሩ ሳይበግራቸው እየሰሩ ያሉትን ስናይ እውነት ለመናገር የፖለቲካ እይታችንም አሳሰባችንም ጭምር የተቀየረውና እዛም ለሚሰሩ ውድ ኢትዮጵያውያን በዛሬው ቀን ክብር እንዲደርሳቸው ምስጋና የማቅረብ ፈልጋለሁ። የዳሴው ግድባችን ቀደም እንደተባለው የኮሎኒያል ትሪቲስ እንደማይሰሩ ያረጋግጥንበት ኢንሽናል ቼንጅ ያመጣንበት ኢትዮጵያ አባይን መጠቀም እንደምችል የተረጋገጠበት ስለሆነ እጅግ በጣም ደስተኛ ነኝ። የኢትዮጵያ ህዝብም ለዚህ ሊደሰት ይገባል። እኔ አንድ ጥያቄ ነው ማቅረብ እንፈልገው ኢትዮጵያ የውሃ ሸሯ ምን ያለው ሊሆን የሚገባው ግን
ውሃውን አቁመልከናል ነገ ወደ ኢሪጌሽን መግባት እንፈልጋለን ሶ በምን አይነት ሁኔታ ነው ልንገባ የምንችለው የተቋረጠው ድርድርስ እንዴት ነው ሊሆን የሚችለው የሚለው ላስተያየት እንዲሰጡ እንፈልጋለሁ ዲያስፖራው ያደረገውን ተጋድሎ ልነግራቸው አልችልም እጅግ በጣም አምስት ቀን የሚሰራው ስድስት ቀን በየሞያው እየሰራ አንዳንዱን ቀን እኔ አይ ሃብ ሰርቲፊኬት ቦዙ ቦንድ በሻጭ በመባል ስለማቀው ስለሚሄደው ማለት ነው እና አሁንም ቢሆን በዲያስፖራው ጋር ያለው ነገር እንዲዚህ ይችላል ብለ አቅም አለ እውቀት አለ በዲያስፖራው በኩል አንዳንድ ችግሮች ያው ምን ያው ነው አሉ እነሱ ነገሮች የሚቃለሉበት መንገድ ብዙም አይደለም እንዴ ከሌሎች ሀገሮችም እንማር አሁን ለምሳሌ አሜሪካን ሀገር ዲሞክራትና ሪፐብሊካን የሚባሉ ፓርቲዎች አሉ እጅግ በጣም ነው የሚጣላሉት ከዱላ በስተቀር ግን ወደ ሀገራቸው ሲመጣ አንድ ነው የሚሆኑት ሮጠው እኛስ አባያችን የፈለገ የፖለቲካ ልዩነት ሊኖር ይችላል ፖለቲካ ሲጀመር እዚህ ውስጥ ምንም የሚያገባው ነገር የለም አባይ ግንባታ ውስጥ ስለዚህ ይሄን ነገር ለማስጨረስ ዲያስፖራዎችን እያሳሰው ወደ ዲፕሎማሲው ጋር ስንመጣ ደግሞ በዲፕሎማሲው መንገድ እዚያ የነብነብርበት ስቴት አንድ የህዝብ ግንኙነት ኃላፊ ሆኜ መስራት እድል ነበረኝ። ህዳሴው ግድቡ ለመሰብሰብ ከኛ ብቻ ሲሆን እኔ ራሴ ኤምባየር መቆጣጣር አልቻልኩም። ኢትዮጵያ ወነት ወዳጅ የላትም እስከምንልኛው ብቻ ነን። ሌሎች አፍሪካ ኮሚኒቲዎችን ጋር ዚፓን አፍሪካን ምናምን የሚል ጀምረን ነበር። አፍሪካ USA United States of America ሲባል ለምን United States of Africa ለምን አንሆንም? አንድ ስልክ ይሄ ስልክ ከሚሰራበት 80-90 በመቶ ከአፍሪካ በሚሄድ ጥሬ ዕቃ ነው። መቼ ነው እኛ የምንጠቀምበት? በሚል ዙሪያ አንዳንድ ቅስቀሳዎች እናረግ ደሞ ወንድማችን ጥሩ ነገር ብለዋል። በግል ያደረጉ ብዙ ነገር አለ። ይሄ ውቅና እንደዚህ ያደረገ ምናምን ሳንል ብዙ የተሰራ ነገር አለ። እና ሌሎች አፍሪካ ግን አገር እንትኖች ከኮሚኒቲዎች ጋር በመሄድ እውነት ለአፍሪካ እዚህ ደረጃ መድረስ ኢትዮጵያ ምንም አላደረገችም ዝምትሉናላችሁ አያግዙንም በማለት ደረጃ سنሄድ የደረስኩበት እኔና ጓደኞቼ የግብጾች ተጽኖ ነው በዲፕሎማሲው ዝለ አምባሳደር ረታ ተናግሮት በዲፕሎማሲው ደረጃ ማለት ነው በዲፕሎማሲ ተበልጠና ዲፕሎማሲ በልጠውና ግብጽ ውስጥ ብዙ ዲፕሎማት ያለው የት ነው? ኒውዮርክ ነው። ኔክስት የት እንዳለ ታውቃላችሁ? ግብጽ ውስጥ ነው ያለው። አሁን እንኳን የአረብ ሊግ ጽፈት ቤት ራሱ የት ነው? ግብጽ ውስጥ ነው ያለው። ስለዚህ ያንን ለማድረግ በዲፕሎማሲው ዙሪያ ያላሰለሰ ጥረት መደረግ አለበት። ያውራን ያለነው በአለም 7ኛ በአፍሪካ 1ኛ ስለሆነው ታላቁ ግድብ ነው። ጥሩ ነው ጥሩ ሂደናል ጥሩ መጠናል ይሄ ግድብ ደግሞ በዲያስፖራው ማህበረሰብ በፊት አንዳንድ ሚስ አንደርስታንዲንግ ነበረ ይሄ ምንድነው ከፖለቲካ ጋር ማገናኘት ማለት ነው በፊት ይሄ ግድብ የቀድሞው ጠቅላይ ሚኒስተር መለስ ዜናዊ ነበር ከዛ የቀድሞው ጠቅላይ ሚኒስተር ኃይለ ማርያም ሆነ አሁን ደግሞ የጠቅላይ ሚኒስተር አቢ ነው ይባል ነበር ይሄን ግን ዲያስፖራው ራሱ በፈጠረው ዲፕሎማሲ ቀይረነዋል መንግስት ይሄዳል መንግስት ይመጣል አባይ ግን ዘመን ተሻጋሪ ፕሮጀክት ስለሆነ ሁሉም ኢትዮጵያና ትውልደ ኢትዮጵያውያን የሆነ በአንድነት ማስጨረስ አለብን ስልጣን በተመለከተ ደለል በተመለከተ የግድቡን እድሜ በተመለከተ ትንሽ ጥሩ ኮንፊደንስ እንድኖረን ስልት በመከላከልና ደለሉን በመከላከል እድሜውስ ምን ያህል አስተማማኝ ነው የሚለውን ጥያቄ አንድ ሁለተኛ አገር አቀፍ መሐንዲሶች ቴክኒሽያኖች ባለሙያዎች ለቀጣይ ግድቦች ግንባታ ምን ያህል ልምድ ወሰዱ እርሶ በተለይ ለተበለጥ እዛው ግድቡ ላይ ቴክኒካሊ ሱፐርቫይዝ ማኔጅ ስለሚያደርጉ ጥሩ ነገር ላይ ደርሰናል ወይ ባለሙያዎቻችን ሻኖቻችን ግመኞቻችን አናዚዎቻችን እኛም ወደፊት መስራት ስለምንፈልግ ነው ዲፕሎማሲው ላይ ትንሽ ማለት የሚፈልገው እንድገባን ነው በደንብ በእውነት ግብጾችና ሱዳኖች የታላቁ ህዳሴ ግድብን አይፈልጉትም ምክንያቱም ግብጽ በአመት ወደ 60 ቢሊዮን ዶላር ታወጣለች አልደለል ተረጋ ሚሊዮን ዶላር ማን ነው ሱዳን እንደዚሁ ሌሎች
نار واو ريغوليتورو بترونه ثان ودين نسوا ميرو أجندا وكجربا لينان دان سرانو ويس أو كونو يجين هنچاجتو كتا يالو تنن دان سرانو وي تلالك بعلو شيء من ناكبر بيتن دونا كدمم تقل صار عندنا ياو لزمانات بكوتشتنا بمرغرو ينبرن بيت عندمو بزي تولدنا بزي من الزمن يا زمن تشاغاري كوتشتنا مرغرو ودرستان أو دسكيتي تكير بيت زمن كذي أنصار مقان دسالة شو مقان دسالة مال فلقال ولتن ياو يلو تامرار من دستاتين ود سلطاني متابس دستن يا زمننا كذي مقارتة يايزو ኢትዮጵያ እንዳይሉ ብለን የሚያዩ ታላቁ ኢትዮጵያ አዳሴ ግድብ ገጥመውት የነበሩትን ውስጣዊና ውጫዊ ሳንካዎች ፈቶ ዳግም ነፍስ የዘራበት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን የመጡበት ዕለት ነው። ከዚህ አንፃር እኛ ኢትዮጵያውያን ዳግም አድዋ ምንለው አጠቃላይ አንድ ቃል ሆነን አንድ ሐሳብ ሰንዝረን ታላቁ ኢትዮጵያ አዳሴ ግድብንም መላ ያገራችን ህዝብ የፖለቲካ የቋንቋ የሃይማኖት የብሔር ልዩነት ሳይገድበው አንድ ሆነን አንድ አካል አምሳል ሆነን ብሔራዊ መግባባት ፈጥረን አይችሉትም የተባለውን ችለን አሳይተናል። ከዚህ አንፃር ታላቁ ኢትዮጵያ አዳሴ ግድብ የኤሌክትሪክ ኃይል ማመንጫ ብቻ አይደለም። በዚህዋ ፍትሃዊ በሆነ መንገድ የመጠቀም አገራችንን ጭምር ባለም አደባባይ ከፍ ያደረንበትም ጭምር እንጂ ከዚህ አቋያ እኛ ኢትዮጵያውያን በህብረት ይችላል ያለው መሪቃል ትክክል ነው። አሁንም እንችላለን። በቀጣይ እኔ አሁንም ይሄ ብሔራዊ መግባባት ተጠናክሮ መቀጠል አለበት ላለሁ። አገራችን ዘርፈ ብዙ የድህነት መሰናክሎች ውስጥ ነው ያለችው። ይህንን ዘርፈ ብዙ ድህነት ለመቅረፍ የሚቻለው ከለውጥ አመራራችን ጎን ተሰልፎ መላው ያገራችን ህዝብ የበኩሉን ባስተሳሰብ በገንዘብ በጉልበት በውቀት ተደምሮ ሁለንተናዊ ብልጽግናን ማረጋገጥ ስንችል ነው። ከዚያ አቋያ እንደ አዲስ አበባ ከተማ አስተዳደር ታላቁ የኢትዮጵያ ህዳሴ ግድብ ድጋፍ ከተጀመረበት ከሐምሌ 2003 ጀምሮ እስካሁን ድረስ 5.2 ቢሊዮን ብር ድጋፍ ተደርጓል። ይሄ ትልቅ ያስደስታል። መዲናችን አዲስ አበባ የአፍሪካ መዲና ናት። ከበዓለም ደረጃም ከኒውዮርክና ከጀኒባ ቀጥላ የተለያዩ ዲፕሎማቶች መቀመጫ ናት። ከዚያ አንፃር አዲስ አበባ አመራር በየደረጃ ያለ አመራር መንግስታዊና መንግስታዊ ድርጅቶች ህዝቡን በማነቃነቅ በጊዜ የለኝም ስሜት በ724 ከቅዶች ጭምር የታላቁ ኢትዮጵያ ህዳሴን ግድብ ድጋፍ አካቶ እየሰራ ነው ያለው። ለምሳሌ በዚህ አመት 640 ሚሊዮን እና አሳካለን ብለን አቀደን። ባለፈው 8 ወር ከ3 ሳምንት ከሐምሌ ጀምሮ እስካሁን 647 ሚሊዮን ከቅዳችን በላይ አሳክተናል። ስለዚህ አሁንም በዚህ አጋጣሚ መላ ያገራችን ህዝብ የልማት አርበኛ የሆነ አዲስ አበባ ህዝብ አሁንም ይሄ 50 ሚሊዮን ለአንድ ሰው 50 ሎሚ ሸክሙ ነው ለ50ችን ግን ለእያንዳንዳችን ጌጡ ነውና ይሄ ለዘመናት ስንቆጭለት የነበረው የሁለንተና ችን የኢኮኖሚ የማህበራዊ የፖለቲካ የሁለንተና የብልጽግና ተምሳሌት የሆነው ሜጋ ፕሮጀክታችንን አሁን የቀሩ ስራዎች ትንሽ ቢመስሉም 5% ቢመስሉም ግን ደግሞ 50 ቢሊዮን ይጠይቃልና እንበርታ። በእኛ በኩል በኢትዮጵያ በኩል በዋናነት የግድቡ ሂደት እንዲጠናቀቅ ማድረግ ነው ትልቁ ትኩረታችን። በዚህ ሂደት ተሳክቶልናል። በየትኛውም ሂደት ቀደም በተከስኳቸው 7 ዙር የተደጉ ውይይቶች በዋናነት የግድቡ ሂደት እንዳይቆም ማድረግ መቻል ትልቅ የዲፕሎማሲ ስኬት ነው። ይሄ ሊሰመርበት ይገባል። ሌላው እንግዲህ በተለይ በግብጽ በኩል የራሳቸው ታሪካዊ መሰረት ያላቸው በናይል ተፋሰስ ጉዳይ ላይ ብዙ እንቅስቃሴዎችን አድርገዋል። በተለይ በአባይ ተፋሰስ የማቀፍ ስምምነት ሂደት ውስጥ ለረጅም ዘመን ድርድር ተደርጎ ወደ ስኬት ሲደርስ
ይሄን ድርድር ወደ ማስቆም ነው የሄዱት። እንግዲህ የኢትዮጵያ መንግስት ባደረገው ከፍተኛ ጥረት የአባይ ተፋሰስ የማዕቀፍ ስምምነት የምንለው ኮምፕሬሄንሲቭ ፍሬምወርክ አግሪመንት አሁን ወደ ፍጻሜ እየደረሰ ነው። ይሄ በኢትዮጵያ የውሃ ድርሻን የማስከበር ሂደት ላይ አንድ ትልቅ ድል ነው እና በዲፕሎማሲው ስራ ከፍተኛ ውጤት የተገኘበት ነው። ሌላው እንግዲህ የምንገኝበት የአፍሪካ ቀንድ አካባቢ ጂኦፖለቲካዊ ሁኔታው ውስብስብ ነው። ከዚህ አንጻር በአካባቢ ያለው ውጥረት፣ በመንግስታት መካከል ያለው አለመተማመን እና ፉክክር ራሱን የቻለ ከፍተኛ ተግዳሮት ነው። እንግዲህ በዚህ ውስጥ ግብጽ በተለያየ መልኩ ዲፕሎማሲ ጫና በማድረግ ብዙ ጥረቶችን ታደርጋለች። አንዴ በመደራደር፣ አንዴ በማስፈራራት፣ አንዴ ጫና በማሳደር፣ አንዴ ተጽዕኖ በመፍጠር ብዙ አይነት ጥረቶችን አድርጋለች። ይሄን ሁሉ ጥረት እንዲከሽፍ አድርጎ የህዳሴ ግድብ ሙሌት እንዲሳካና እዚህ ደረጃ እንዲደርስ ማድረግ በዲፕሎማሲው ረገድ ከፍተኛ ድል የተገኘበት መሆኑን ማስመር ያስፈልጋል። ቀደም ሲል እንደጠቀስኩት የአሜሪካ ሂደት ሁላችንም እንደምናውቀው በቅድምም ተጠቅሷል፣ የአሜሪካ ፕሬዚደንት በራሳቸው በግል ባለቤትነት የያዙት ነበር ጉዳዩ። እንግዲህ ከአንበሳ መንጋጋ እንደሚባለው ከአንበሳ መንጋጋ ነው ማውጣት የቻልነው ጉዳዩ። ከአንበሳ መንጋጋ አውጥተን ወደ አፍሪካ ህብረት ማምጣት በዲፕሎማሲው ረገድ ትልቅ ድል ነው። ይህ እንደምታውቁት በክቡር ጠቅላይ ሚኒስትራችን ደረጃ ከፍተኛ ጥረት የተደረገበት እና ከአሜሪካ እጅ አውጥቶ ጉዳዩ በአፍሪካ ህብረት ጥላ ስር እንዲካሄድ ማድረግ ከፍተኛ ድል ነው። ይሄን ማስተዋል ይገባል ለማለት ነው። ሌላው እንግዲህ ግብጽ ጉዳዩን በዓለም አቀፍ መድረክ ለመውሰድ ብዙ ጥረት አድርጋለች። በተለይ በተባበሩት መንግስታት ድርጅት ቀደም ሲል ተጠቅሷል የጸጥታው ምክር ቤት የተደረገው ውይይቶች ይታወቃሉ። በዚህም ረገድ ከጸጥታው ምክር ቤት እጅ እንዲወጣ ማድረግና ጉዳዩ አሁንም የአፍሪካ ህብረት ማዕቀፍ እንዲቀጥል ማድረጉ ትልቅ ድል ነው። ሌላ ግብጽ ጉዳዩን ለዓለም አቀፍ ፍርድ ቤት ለመውሰድ ተደጋጋሚ ሙከራዎች አድርጋለች። ይሄም በዋናነት ሲታይ አንደኛ ኢትዮጵያ የዓለም አቀፍ ፍርድ ቤቱን አስገዳጅ ስልጣን ያልተቀበለች ሀገር በመሆኗ አይሳካላትም። ግን ማስፈራሪያውና ዛቻው አልቆም ነበር። አሁንም ድረስ በዲፕሎማሲ ረገድ የሚደረገው ጥረት ቀጥሏል። ኢትዮጵያ ፍትሐዊና ምክንያታዊ ተጠቃሚነትን ምክንያት በማድረግ ድርድሩን ትቀጥላለች። ይህ ድርድር የሚቆም አይደለም። ከግብጽና ከሱዳን ጋር በስምምነት ለመስራት ያለን ቁርጠኝነት ጽኑ ነው። ስለዚህ ድርድሩን እንቀጥላለን፣ በዲፕሎማሲው መስክ አሁንም ድል እናገኛለን የሚለው እምነታችን ጽኑ ነው። ፋይናንስን በተመለከተ እስካሁን የወጣው እንደምታዩት ዳታው ላይ 191 ቢሊየን ነው። ከዚህ ከህዝብ የተሰበሰበው ወደ 19 ቢሊዮን ነው ማለት ነው። 10% ተሰብስቧል። ትልቁ ጫና እንግዲህ መንግስት ፋይናንስ እያደረገው ነው። እኔ እውነት ለመናገር የህዳሴ ፕሮጀክት በተለይ በዚህኛው መንግስት አንድም ቀን ተስተጓጉሎ አይቅም። ክፍያው ሌሎቹ ስራዎች ቆመው የተከፈለ ስለሆነ አትሊስት አሁን ያለውን ጫና ደግሞ ብዙ አጀንዳዎችም ስላሉ ህዝቡ ተባብሮ 50 ቢሊዮኗን እንደ መጨረሻ አድርጎ ቢዝ ጥሩ ነው። በተለይ ዶላር ዩሮ በጣም ያስፈልጋል። እንግዲህ ዲያስፖራዎችም በዛ ላይ ብትበረቱለት ትልቅ አስተዋጽኦ ነው። ግድቡን እድሜ በተመለከተ እውነቱን ለመናገር አሁን ታዩት አላችሁ፣ ንጹህ ውሃ ነው የምናፈሰው። ከዚህ በፊት አባይ ማለት በክረምት በተለይ ምንድን ነው ሙቪንግ ማድ ጭቃ የሚሄድ ጭቃ እንደዛ ነበር። ምን ማለት ነው? ይሄ ግድባችን ውስጥ እነኚህ ጭቃዎች እየተከማቹ ነው ማለት ነው። እንደዚህ አይነት ትላልቅ ግድቦች የመቶ ዓመት እድሜ ነው ታሳቢ የሚደረጉት። ግን ያው አሁን የተጀመረው የግሪን ሌጋሲ ሌሎችም በሚኒስትሪውም በክልሎችም በርትተን ያው ካልተከላከልን በስተቀር ጭቃው ጭቃ አይደለም የሚከመረው እና እድሜውን ልናሳጥር ስለምንችል ጥሩ እየተሰራ ነው። ግን አግሬሲቭሊ መስራት ያስፈልጋል። እውቀትን መያዝ የሚል ኢሹ ተነስቷል። እውነት ነው ኢትዮጵያ ብዙ ሃይድሮ ማመንጫዎችን ሰርታለች።
جن شكراتشن من دنو وقت ريتينا نادرك موقتنا نيزل سوكفتة تعلنجي براساتشن تلن من كساكسن تلن بالفوق زي بتلي بإلكترو ميكانيكال بايدروليك ستيل ستراكتر من كستاس تاسابي أدرجو براس مجمباتي ملو سو ورك أما دلنا برجع بسرات هل تتكم نبتهم باكنوال نا هون بمنجست درجة بالفوق زي شل ماسسات أستاوسات جوندنا أنا كفرت كلام مستير مياون أسباسمن ريتين نادر قالني ميل سلالة I think سلالة مسرات على بيت جي إن ده جماعة راتشن بيون زاري راسات جنن جلنا هيدرو باور مجمعات نبربن فتيشالو مالن ليلو شيء تاسبون كال تاسب ما من تسوالن إن يا كويالن ندا جوهانو يالن كو كفتنيا يهايلو مكناتو يمريتها كمامة أجن نازنابو الدرساتونا الهيدرو إلكتريك باباي بيهم بليلو يتباس أزوج مسارات يالبت يمسلنيان يو قبس النسودان بتلي السودان كزي قبس كإثيوبيا كلهم متتكلم من عالبات تدرى داري وجلي قلت وجلالو يروزاري اسكتب متيزو سمنت بيلينو أهونجن بيك أنو درو بكرم تمولتو ألفو يهدان አሁን ግን ሬጉሌተር ፍሎ የተመጣጠነ ውሃ ነው መልከላቸው ስለዚህ ከዛ ኃይል ግድባቸው ሁሌ ሙሉ ነው ኃይል ያመነጫሉ እንደ ተባለውም ደለሉን እዚህ አስቀርተንላቸዋል እንዲያውም አዋጣት እና 50 50 እንኳን ባይሆን 40ውን ግብጽ ማን ነው 40ውን ሱዳን 20ውን ግብጽ ብታዋጣ ፌር ነበር እና ያው at least ይሄን ካምፔን ማድረግ status quo ነው ማለት ያው እኛ ተጠቃሚነት ነው ግብጽም እኮ እንደማይጎዳ ታቃለች ምክንያቱም እዛ ከፍተኛ ሙቀት ያለበት ሀገር ስለሆነ እዚህ ዋርቴን አድርገን እኮ 10 ቢሊዮን ተጨማ 4 ቢሊዮን ነው ካልተሳሳትኩኝ ለኢቫፖሬሽን ቀንሰን እንሰጣለን ያቃሉ ግን እኔ ብቻ ልጠቀም እኔ ብቻ ልኖር የሚል አስተሳሰብ ስለሆነ ያኛውም ደግሞ እየሰበረ ነው ወደፊትም ይሰበራል በህብረት ግን እንደ አፍሪካውያን እንለማለን አመሰግናለሁ ለንኮራበት የሚገባው ልክ ሊያመንም ይገባል ይፈጃል የተባለው ጊዜ ይፈጃል የተባለው ገንዘብ ስናስብ እዚህ ለዶክተር ጌዲዮን ፍለ ፍት ያለው እንዳልኩ ነው እዚህ አደረጃ ውስጥ ያለው ሰዎች ፍት ስለአባይ ማውራት ይቀደስ ስለዚህ እንደ ጋዜጠኛ እንደ አንድ ዜጋ ማውራት ነው የሚሻለው ስለዚህ እሱም ሊያመን ይገባል ስለዚህ የትኛውን ፕሮጀክት ላይ አልፈሰሰ ሀብት ነው እዚህ ሊያፈሰስ ነው የሰው ሀብት ከፍለንበታል ከአሜሪካ እስከ አፍሪካ ከአውሮፓ እስከ መካከለኛው ምስራቅ የተቃውሞ ማዕት ነው የዘነበብን በጥላላ ፀሐይ ተከሰተ በአደባባይ ተዝቶብናል እርዳታ ፈጽሞ ተከልክለናል ይህ ሁሉ ሆኖ እንግዲህ ያው እንዳልኩት መጋቢት 24 ትክክለኛ ቀን በመሆኑ ለኛ በዝባች ጽናትና የለውጥ ኃይሉ በወሰደው እርምጃ የግድቡ እንግዲህ 95% በላይ ተጠናቋል አሁን ቢበዛ በአንድ አመት ጊዜ ውስጥ ግንባታው ሙሉ ለሙሉ ይጠናቀቃል ብዬ እንዳንድ ዜጋ ባለኝ መረጃ እናገራለሁ ሌላ ታላቅ ፕሮጀክት ይጀመራል ተቃውሞም ይጀመራል ግንባታው ይቀጥላል ተቃውሞው ይቀጥላል ግንባታው ተጠናቆ ይመረቃል የህዳሴ ግድብ ግንባታ እንዲህ ነበር የሆነው የሌሎች ፕሮጀክቶች ግንባታ የኢትዮጵያም ግንባታ ከተቃውሞ ጋር ከጫጫታው ጋር ይቀጥላል ታላቁ የህዳሴ ግድብ ኢትዮጵያ ለማበልጸግ የምታደርገው ትክክለኛ ትግል ምሳሌ ነው ግድቡ ያልቃል ልማቱ ይቀጥላል ኢትዮጵያ ያለ ጥርጥር ተበልጽጋለች በልጽጋም ግን ልማቱ ግድቡ ግብ ግቡ ይቀጥላል መጫረሻችን የሰማይ ዳርቻ ነውና ካራማራ እንደአይነቱን አንድነት የኢትዮጵያዊነት ሌላ ምሳሌ ነው የታላቁ ህዳሴ ግድብ እንደዚያው ምሳሌያችን ነው አንድነታችን ጥሩ ምሳሌ ነው አድዋና ካራማራ ኢትዮጵያዊ እንደሆኑት ሁሉ ታላቁ ህዳሴ ግድብም ሳፊ ወይም ደግሞ ንጥር ኢትዮጵያዊ ነው በያምናለሁ አድዋ በሚሊክ ዘመነ መንግስትና በዚያው ጊዜ ህዝብ የተገኘ ድል ነው ካራማራ በኮሎኔል መንግስቱና በዚያው ጊዜ ህዝብ የተገኘ ድል ነው ታላቁ ህዳሴ ግድብን አጻይለ ስላሴ አቀደውት አቶ መለስ አስጀመሩት አቶ ኃይለ ማርያም አስቀጠሉት ዶክተር አብይ አህመድ ከሞተበት አንስተው ጭምር ያጠናቀቁት የአጼው ዘመን ህዝብ የደርግ ዘመን ህዝብ የኢህአዴግ ዘመን ህዝብ በብልጽግናው ዘመን ህዝብ ከመንግስት መንግስት ከትውልድ ትውልድ ተቀባብሎ ታግሎ ያሳካው ታሪካዊ ደማቅ አድዋችን ነው ንጉስ ይሁን ባላባት ወታደር ይሁን ታጋይ ፊውዳል ይሁን ካፒታሊስት ዴሞክራቲክ ይሁን ሪፎርሚስት ኢትዮጵያ
እንድትሻሻል ሁሉም ያላቸውን ጣጣር የወረወሩበት ታላቅ ደማቅ ድላችን ነው። ታላቁ ህዳሴ ግድብ ይህን ትልቅ ትምህርት ሰጥቶናል። ጠቅላይ ሚኒስትሩ እንዳሉት እድገት የትውልድ ቅብብሎሽ ውጤት ነው። ተቀባብለን እጅ ለእጅ ተያይዘን ኢትዮጵያን ወደ መጪው ዘመን ብልጽግና እናሻግራት ስል እንደ አንድ ዜጋ ተናግሬ መደቁ እንደመደማለሁ። እነኚህ ጀግኖቻችን ታጋዮቻችን መልእክቶቻችንን እጅግ በጣም አድርጌ አመሰግናለሁ። ለሰጡን ጊዜ እዚህ ውስጥ በጣም እናከብራቸው። በዚህ ጉዳይ ላይ የምትተጋድሉ የሚያደርጉ ምሁራኖች፣ አክቲቪስቶች፣ ጸሐፊዎች አሉ፣ ባለስልጣናት፣ እንዲሁም ወጣቶች፣ ሌሎች በስራው ላይ የተሳተፋችሁ በሙሉ አብሮነታችሁን እጅግ በጣም አድርጌ አመሰግናለሁ።